ወረ ዳቦ እንትን እየበላን የለሆድ ሆዳችንን ታውቃለህ። ወደ እኔ ሆድ ውስጥ የሆን ለምግብ ነገር ሳይሆን እየገባ ለፍቅር ነው አይ ማስቀድመው። ወደ ለዛ ሆድ ነው የሆን ነገር እየገባ የሆድ ሆዴን ደግሞ አወራለሁ። ገብቶሻል? በጣም አሁን ሳስፔንስ አናርጋችሁ ዳቦ ይቆረስና ይሰጣቸዋ። ከካሜራ ጀርባ ያለው ነገር ቢቀረጽ ነበር። እውነት አንዳንድ ጊዜ እኮ ማለት ነው ውይ ይሄ ነበር ካሜራ ሞኒ መቀረጽ የነበረበት ይሄ ነበር እላለሁ። ለሶስት ተመልካቾች ሻችሁ እንዲዳረስ ብለን ወፈር ያለ ትዝ ይልሻል? ውጭ ላይ ደስ ንሰር ባለፈውን ላይቭ ላይ ተቆርጧል። ላይቭ ገብተን የነበራችሁ ሰዎች ታውቁታላችሁ። ላይቭን ሳንጨርስ ራሱን ያቋረጠው ሰርፕራይዝ። እንዴት ናችሁ? እንዴት ናችሁ? ሰላም ውድ ተመልካቾቻችን እንዴት ናችሁ? እንግዲህ የዛሬ ቪዲዮችን ከሁል ጊዜው ለየት ያለ ነው። ሞቅ ያለ፣ ደመቅ ያለ፣ ሸብረቅ ያለ ይሆናል። ዩቲዩብ ስቱዲዮ ላይ ስንገባ አይናችን አላመሽ። ባለፈው አምሮ ነበረ ምናምን እያችን ነበረ። 3000 ሶስት ጊዜ ዜሮ ነው። ቀጣይ አራት ትሆናለች። አራት አምስት ማለሷ ቀላል ናት። ቀላል ነች አይደለ? እናንተ ጋር እያዘገምን ቢሆን እንደርሳለን። ግድ ነው ግድ ነው። እና ውድ ተመልካቾቻችን እንዴት ናችሁ? ሁሉም ሰላም ነው? ሁሉም ሰላም ከእናንተ? በጣም ጥሩ፣ እኛ ጋር በጣም አሪፍ፣ ሁሉም እግዚአብሔር ይመስገን። እንግዲህ እንደምታዩን በቃላችን መሰረት ዳቦ ጋግረሽ ምናምን ሶስት ስትገቢ ዳቦ ጋግረሽ እንድትመጪ ተብዬ ነበር። ያው ሁልጊዜ እንኳን ቃሌ ባላከብር አንዳንዴ ቃል ያከብራል አይደለ? ግን ዛሬ አይደለም ቃላችን እናከብር ያሰብነው። ያው ባለፈው ነበረ በመብራት ምክንያት ዘግይተናል። መብራት ጠፋብን። ዳቦ ጋግሬ የሚያምር ዳቦ ምናምን ነገር በጣም የሚያምር ዳቦ ማለት ነው። እንደው በፍቅር ነበረ ያቦካሁት ና በቃ ደስ እያለኝ ወይኔ ጉዴ ቃ እናንተን እያሰብኩ ነበር የሰራሁት እና የዛን ሰዓት ላይ መብራት ጠፋ። ለማታ ቪዲዮ ሊሰራ ነበር። ማታ ደግሞ መብራት ከሌለ አይሰራም አይሰራም እና ቀረ። ውድ ተመልካቾቻችን ዛሬ ግን እንደሆን አልቀረንም። ከባክግራውንዱም ከጠረጴዛም ከወንበሩም ዛሬ ቤታችን አይደለንም፣ አላማጣ ሄደናል። ሲስተር ቤት ነን እና ውድ ተመልካቾቻችን ግን እኔ ነኝ የሰራው። ሲስተር ቤት በሆነ ማለት ይሄ ዳቦ የተጋገረው በእኔ እጅ ነው። እሺ፣ በሱ እጅ ነው፣ በእኔ ነው። እና ወደ ቁም ነገር ስንገባ ውድ ተመልካቾቻችን ዛሬ የመጣንበት ትልቁ ጉዳይ እናመሰግናለን ለማለት ነው። በጣም እስኪ አንድ በተወሰነ መልኩ አመስግን። እስኪ አንተ እኔ ላመስግን? እሺ፣ ስለምትሰጡን ሀሳብ አስተያየት፣ ላይክ፣ ሼር፣ ሰብስክራይብ ስለምታደርጉልን። ምክንያቱም እዚህ እንድንደርስ እንድንበረታ የሚያደርገን ነገር ትልቁ ነገር እሱ ነው። ምክንያቱም አንዳንድ ጊዜ ቪዲዮ ለቀን ሳይታይ ሲቀር ኮሜንት ብዙ የለው ሲሆን ኢቨን ላይክ ዝቅ ያለ ሲሆን ማለት ነው ትንሽ ደስ የማይል ስሜት አለው። እንደ እውነታ ማለት ነው በተለይ የሆነ ቪዲዮ ደስ ብሎ ሰርተሽ ዋው ይሄ አሪፍ ነው ብለሽ ገምተሽ ማታ ፖስት አድርገሽ ጠዋት ስትነሺ የሆነ የምትጠብቂ እይታ አለ ለምሳሌ ማለት ነው። እና ያን እይታ ሳይሆን ሲቀር ያ ላይክ የሌለ ሆኖ ሲቀር ትንሽ እንትን ያደርጋልና፣ ግን እናንተ ሁልጊዜም ከኛ ጋር ናቸው። ምንም የበረታን ባልሆንም ብዙ ውይ፣ ግን በጣም እናንተ አሁን በጣም የሚገርመኝ ነገር ማለት ነው ቪዲዮ ራሱ ሳይታይ ቪዲዮ በጣም ለፍተን ነው የምንሰራው። እንግዲህ ብዙ ጊዜ ነግረናችኋል። ዩቲዩበር የሆናችሁ ደግሞ ታውቃላችሁ። እና ለፍተን ሰርተን ምናምን ቪው ሳይኖረው ሲቀር ላይክ ምናምን ኮሜንት ሲያንስ ብቻ ግን ያ ያየልን ሰው እናንተ ያያችሁት ግን ማለት ነው ኮሜንት ስር የምናገኘው ፍቅር ግን በጣም ትልቅ ነው። እንዳናቆም በእውነት ነው የምላችሁ። ማርያምን እኔ ከልቤ ነው እንዳናቆም ነው የምታደርጉን። እና ሁሌ እውነት በቃ ሁሌ እንዳስብ ሁሌ የተሻለ ነገር እንድናደርግ ምናምን ስለምታደርጉን በጣም ነው የምናመሰግነው። ማለት እኛን የምታውቁን እንግዲህ በቪዲዮ ብቻ ነው፣ አያውቁንም። ግን ለእኛ ያላቸው ፍቅር፣ አክብሮት እንደገና ደግሞ እኛ እንድናድግ ያላቸው ፍላጎት እኔ በጣም ነው የሚገርመኝ። በጣም 50 ሺህ 100 ሺህ ብንገባላቸው ደስ ይላቸዋል። በጣም በጣም እና እንደዚህ አይነት የሰው ፍቅር ደግሞ ወደፊት እውነት ፍቅር ግን ደስ ሲል ደስ ይላል በጣም ከምታቂ ያንቺ ምግባር ከሚያውቅ ምናምን ሰው ፍቅር ብታገኝ ኖርማል ነው፣ ደስ ይላል። ግን በቪዲዮ ብቻ የሚያውቅ ሁሉም ነገር ብዙም በቪዲዮ ብቻ ገብቷችኋል። እና ይሄን ያክል ለምሰጡን ፍቅር ከልብ እናመሰግናለን። አሁን ሳስፔንስ አናርጋችሁ ዳቦ ይቆረስና ይሰጣችኋል። ለማንኛውም ተመልካቾች፣ ከዚህ በፊት እኔ ዳቦ ስጋግር አሳንሼ ነው የምጋግረው እና ዛሬ ግን ለሶስት ሻችሁ እንዲዳረስ ብለን ወፈር ታውቃላችሁ። አሁን 3000 ቤተሰብ ነው ያለን። ያው ይቺ በፍቅር ከተበላች ትበቃናለች አይደለ?
ትልቅ ነው እንግዲህ ብረት ድስት ይህን ያክል ነው ያለው። ጨምር ካላችሁ እንጨምራለን። በቀደም 10 ሺዎቹ ሲገቡ ያው ይሄ ጠረጴዛ እንደዚህ ሰፋ ያለ ዳቦ የሆነ ሰው ጨምረ ኬክ እንትን ነው ኬክ ማንትን ማስደረግ ምናምን ይቻላል። ግን መሰላችሁ ጣፋጣ ነገር ማይወዳለ ከዛ ደግሞ ኬኩ የሚሰራበት መንገድ ምናምን ከሆቴል እንትን ከምናደርግ እስኪ ከቤት ውስጥ ኦሪጂናል ምርት የሆነውን ወደ እናንተ ይዘን ልንመጣ ስለፈለግን ነው። ቁረሾ እንደዛ ብለን ነው የምንጽናናው። ታውቃላችሁ አይደለ? አሁን ለምሳሌ በሚጠልደት አሁን እኔ ኬኩን ሳልቀምሰው ነው የቀረሁት። ይገባኛል። እንዳንተማ ወደ ይሄ ግን አሁን ቪዲዮ ሳይጨርስ ዳቦ ተጨርሶ ሌላ በጣም ነው የሚወደው ከዚህ ነገራቸዋለሁ እና እና አንዳንድ ኮሜንታተሮች ደግሞ ጀምረን እስካሁን ባለንበት ሰዓት ላይ ድረስ ምንም ያልተለያችሁን ኮሜንታተሮች እኔ ባይዘወይ ማለት ነው ኮሜንታተሮች በጣም ነው የማውቃቸው እና አንዳንድ ጊዜ እንደውም በስም አውቃቸዋለሁ። እውነቴን ነው። አይ እዚህ ጋር እንትናንትናንትና ብል የሆነ ሰው ብረታ ቅር ሌላቸው ስለሚችል ብቻ ግን ደግሞ ኮሜንት ሰጭ ነው ግን በጣም አይ በብዛት እንትን አሁን ገብቻል ከአንዳንድ የሆነ ሾው ሂደን እያለን ከዛ አይመጡም ስላሉ ዘግይቶ ቪዲዮውን አይቶ ከመጡ በኋላ እንትን የሚያደርጉ እና የእኔ ውድ ተመልካቾች በጣም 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 ብዙ ፍቅር ነው ያለኝ ለእናንተ በጣም ማለት ነው። ቆረስ ወይ እኔ ማለያ ምን ሊለኝ ነው ብዬ በጣም ደግቼ ነበር። መሆኑ ነው ብዬ ይቆረስ እያለ ነው ልጀምረው እ ልገባው ሚጣ ግን እየረበሸ ነው። ለማንኛውም ጓዳ ውስጥ ማርቲ ጋ ናት። ዛሬ በራሳችን ነው እየቀረጽ ነው ያለ ነው እና ግን እየረበሸ ነው። አሁን እነሱ ሁላችንም ሳስፔንስ ወሬ በዝ መጀመሪያ ዳቦ እንትን እየበላን የለሆድ የሆዳችንን ወደ ሆድ የሆን ነገር እየገባ የሆድ የሆዴን ደግሞ አወራለሁ። ገብቶ ይሻላል። ባዶ እንዳይቀር ሆድ ደግሞ የሆን ነገር እሺ፣ ይቻላል። እንቁረስላቸው። ቴንክ ዩ ሶስት ሺህ ሰብስክራይበሮቻችን ከልብ እናመሰግናለን። በቃ በይቆረስ ብቻ በጣም ነው የምናመሰግነው ተመልካቾቻችን በጣም ቀጣይ ደግሞ በትልቁ እንመጣለን። በእውነት በጣም ውስጡ እንትናለ ዳቦ አይ በራሴ ይተማመናል በሰራ ታቃል እሺ። እና ውድ ተመልካቾቻችን ሳህን ይዛችሁ ነው? ሳህን ይዤ አልመጣሁም። አታመጡም? ቀጥል እሺ። ስተኛ ቁርስ አንተ ከሆነ ሰጠኝ። ለሁላቸውም ይዳረሳል ብለሃል። እንግዲህ ለ3000 ቤተሰብ እኛ ሁለቱንን 3000 ቤተሰብ ስላፈራን እግዚአብሔር ይመስገን፣ እናመሰግናለን። እኔ አልችልማ፣ ትኩስ ነው በደንብ አልቀዘቀዘ። ግን ዳቦ እናንተም ዳበላችሁ ቀዝቀዝ ካለ በኋላ እንሰጣችኋል። እስከዚያው እንደተለመደ ነው፣ እንደምታውቁት ነው። ዳቦ ወይም ብላ ባለሙያ ነኝ አለሽ ለዳቦ በዳቦ አልታማማ እና ውድ ተመልካቾቻችን እስካሁን በምንሰራቸው ቪዲዮዎች ብዙ ደስ የሚሉ ብዙ የሚያስቁ ብዙ ደግሞ የሚያስደነግጡ ብዙ ደግሞ እዛ ቪዲዮ ላይ ምንም የሌለውን ወይም ደግሞ የማይመጥን ኮሜንቶች እሱን ሁሉን ይዘን አሁን 3000 ገብተናል። ለሁላችሁም እናመሰግን። ይሄ ዳቦ የተቆረሰው ለሁላችሁ ነው። ይሄ ለሚደግፈን ምናምን ለሚያከብረን ሰብስክራይብ ለሚያደርግ ብቻ አይደለም፣ በብዛት የሚደግፈን ሰው ነው ያልነው። ሁለተኛ አንዳንዴ ዝም ብሎ እንደ ምክር አድርገው ነው የሚሰጡኝ። ለምንድን ነው እንደዚህ የምትዩ? ለምንድን ነው የምትገረፍጭው? ምናምን ይሉኛል እና እኔ እንግዲህ ወይ እስኪ ስለ ሳቅ ልንገራል። ስራስ ምን ልላችሁ የፈለግኩ መስላችሁ? በቃ እናመሰግናለን ከልብ በጣም ነው የምናመሰግነው። ቪዲዮ አሰራራችን በደንብ እንቀይራለን። ይሄ የሆነውም ከእናንተ ኮሜንት ነው። ማርያም እንምላችሁ ብዙ ጊዜ መክራችሁን አንሰማ ብለን ቻናላችንም ብዙም እየተንቀሳቀሰ አልነበረም። ግን በዚህ 2 ሳምንት እስኪ እንደዚህ አይነት ሙከራዎች እንሞክር በሚለው ስናየው ግን በጣም ልዩነት አለ፣ ጋፕ አለው። አንድ ሁለተኛ በሚባል ደረጃ ማለት ነው፣ ከድሮ በነበረው እጥፍ ማለት ነው፣ ሁለት እንትን ማለት ነው። ስለዚህ ይህ ሁሉ የእናንተ ኮሜንት ነው። ይህ ሁሉ የእናንተ ብርታት፣ የእናንተ ፍቅር ነው። የእናንተ ፍቅር ነው።
እናመሰግናለን። ሁሌም በሄዳችሁበት ፍቅር ዙሩ። እሺ አሜን። እውነቴን እኮ ነው። ፍቅር በስመ አብ አይከፈልበት። በጣም ነው ደስ የሚለው። መጥፎ ብትሰነዝሩም ምንም ብትሰነዝሩ ኦልሬዲ ኮሜንት ነው፣ ኮሜንት ነው። ያ ኮሜንት ኮሜንት ብቻ ነው ግብቷችሁ። ወራ ግን ከለሚ ወይም ከሙላር ወይም ደግሞ ከእኛ ከመሀላችን ያያችሁት የሆነ ስህተትና የሆነ እንትን ግን በገብታችኋል ልናስተካክልበት የምንችልበት መንገድ ብትነግሩን እኛ ዝሩ ዝሩ እናንተ ልናስደስት ወይ ደግሞ እናንተ ልናዝናና ወይ አጋጣሚ የምናስተምርበት መንገድ ካለ እናንተን ለማስተማር ነው የምንመጣው። ገብታችኋል። ስለዚህ እኛ ስንሳሳት ደግሞ እናንተ ብትደግፉን በኮሜንታቸው። ቤተሰብ የተናገረን ሰው እንሰማለን፣ እናዳምጣለን። እናንተን ሳንይዝ የትም መድረስ እንደማንችል እናውቃለን። እውነቴን ነው። በእኛ እኛም ብንበረታ የፈለገ በደንብ ብንበረታ እናንተን ካልያዝን ሶስት ሺህ የምንድረስ 300 ሺህ የምንድረስ 300ዎቹም የእኛ ቤተሰቦች ናቸው። ስለዚህ ከእናንተ ጋር ነው ሁሌም የሆነው ጉዞ ማለት ነው። ከእናንተ ውጭ የትም ስለማይሆን ጉዞ። እናንተ ደግሞ እኛን እስከወደዳችሁ ድረስ ኮሜንታችሁን በአሪፍ አሪፍ ነገር ብታደርጉ ደስ ነው። አታርጉ ለማለት ግን አይደለም። ይዙ ይሄ ሁሉ ግን አታርጉ ለማለት ሳይሆን ግን በቃ ከቻልኩ አይቼ ማለፍ እችላለሁ። በጣም ካስጠላኝ ማለት ነው ኮሜንት መስጠት ብችል ጥሩ ነው፣ ያ ልጅ የሚቀይረው። ካልሆነ ግን ተሳድቤው አለፍኩ ምን አላለፍኩ ኦልሬዲ ኮሜንት ነው፣ ችግር የለም። በስመ አብ። ግን እዚህ ጋር ስንደርስ ማለት ነው፣ እስኪ አንድ ትልቅ ነገር ንንገራችሁና ማለት ነው፣ 3000 ለመድረስ እኛ የከፈልነው ዋጋ በእርግጥ በብዛት የምትከታተሉን ተከታዮቻችን ያውቁታል። በጣም ለፍተናል፣ በጣም ማለት ነው። ብዙ ጊዜ ተስፋ የሚያስቆርጥ ነገር ተፈጥሮ ነበረ። እኛ ግን በፍጹም አንድም ቀን ተስፋ ቆርጠን አናውቅም። 3000 ለመድረስ ወደ 87 88 ቪዲዮ ፖስት አድርገናል። ያ እንደዛ መሆኑ ብቻ ሳይሆን አንድ ጊዜ ፒሲ ተቃጠለ፣ በቃ ማለት ጸጥ አለ። እሱን የውስጡን ነገር ተውት። እግዚአብሔር አዲስ ፒሲ 50 ምናምን ሺህ ሰጥቼ ገዝቼ የሆነ በቃ ከሰው ይሆናል አይደለ? ፒሲ የተበላሸ ፒሲ የገዛ ሰው ወይ ደግሞ የሆነ የተበላሸ ባጅ ይገዛና ዕቃ ምን ትጠይቅ ባጃጅ ሳያውቅ ሁሌ ሳምንት ቀን እንደምታስቀይር ልክ እንደዛ ማለት ፒሲ ኤዲት ማድረግ አልችልም ማለት ነው። ወይ በሞባይሌ ነው ወይ ምና፣ በጣም የሚያስጠላ ማለት ነው። ብቻ ተውት። ውስጥ ለውስጥ የሚፈጠረውን ፈጣሪን የሚያውቀው። ከካሜራ ጀርባ ያለው ነገር ቢቀረጽ ነበር እውነት። አንዳንድ ጊዜ እኮ ማለት ነው ይሄ ነበር ካሜራ መቀረጽ የነበረበት ይሄ ነበር እላለ ብዙ ጊዜ። በተለይ ሁለት ሶስት ካሜራ ቢኖር በተለይ እንደ ሌሎች እንትን ማለት ከካሜራ ጀርባ የምናረገው በቤት ውስጥ ያሉ ችግሮች በቃ በጣም ቫይራል እና በጣም ብዙ እንትን ይኖረው ነበር። በጣም በሆነ ግን እኛ አንድ ራሳችን በሆን ነገር አድርገን የምንቀርጸው፣ ሁለተኛ ነገር ደግሞ ሷንቀርጻት ተረጋግተን ምናምን ነው። አንድ ጊዜ ትዝ ይልሻል ውጭ ላይ ደስ ስንሰር እሱ ቀን እኔ ያረሰው ማረም እሱ ምሳ ሰዓት ላይ ቪዲዮ መቅረጽ ፈልገን ማለት ነው። እኔ እንግዲህ ልጅ አስተኝቼ ምሳ ሰርቼ ምናምን ኤቭሪቲንግ አድርጌ ምሳ በላን እና ከዛ ቪዲዮ እስራ ተባባልን። ከዛ በኋላ ውጭ ላይ የሆነ እንጨታ ቤቱ ላይ እንትን አለ አይደለ? የቤቱ ከፈፍ ምሰሶ ብረት አለ ምሰሶ አይደለም? እሱ ጋር አሰረና ከዛ መጋረጃ እንግዲህ ስድስት ሰዓት ስላለፈ ፀሐይ ወደዚህ ነው። ስለዚህ ፊታችን እንትን እንዳያገኝ የምናደርግ ነው መጋረጃ በዚህ የሆነ ኮንፈርት ነገር በዚህ ምናምን እንደዛ አድርገን ቪዲዮ እንደጨረስ እንደምንደ የተደረገ ዋይፋይ የሆነ ቦታ ቁጭ ነበረች። እንትኑ ሲወድቅ ዋይፋይ ወደቀች። ስለዚህ ማታ ፖስት ማድረግ አንችልም፣ ጃራ መሄድ አለባት። ሁሉም ዩቲዩበር ያለፈበት መንገድ ሊኖር ይችላል። ግን እኛን ትንሽ ከበድ ያደረገው አንድ ኔትወርክ የሌለበት ዳታ የሌለበት አካባቢ ነን። አሁን በተለይ በቃ ቀን በቀን ነው ማታ ጠዋት ትላካለች ማታ ትመጣለች። አንድ ሰዓት ሁለት ሰዓት በባለፈውን ላይቭ ላይ ተቆርጧል። ላይቭ ገብተን የነበራችሁ ሰዎች ታውቁታላችሁ። ላይቭን ሳንጨርስ ራሱን ያቋረጠው ልክ እንደዛ ማለት ነው። ሁለተኛ ነገር ደግሞ መብራት መቆራረጥ። እስኪ ዩቲዩበሮች የሆናችሁ ማለት ነው፣ እስኪ እናንተስ ችግሮቻችሁ እስኪ አጋሩን። እውነት እስኪ እንስማ። ማለት ብዙ ጊዜ የራሳችን ብቻ ነው የምናየው። እንደዚህ ችግራቸው ወጥተው ሲያወሩ ምናምን ሰምቼ አላቅም በብዛት ማለት ነው። ግን ከካሜራ ጀርባ እንዴት ነው የምታሳልፉት? እስኪ ዩቲዩበሮች ሆናችሁ ተመልካቾቻችን ካላችሁ አጋሩ። እንዴት በምን መልኩስ ነው የምታልፉት? እስኪ ትንሽ ደከማ እንድንደክም ያደረገን እሱኑ ለማለት ነው። እንደዛም ሆኖ ግን እየሞከርን ነው። በእውነት በጣም ነው የምናመሰግነው። ጉዞ ወደ 10000 ዳይ ተጀምሯል። ደነገ 10000 ነው ወደ 100000 ነው መጀመሪያ 10000 እንድረሳት። ኦኬ፣ በ10000 ዳቦ እንቁረስላቸው።
እኔ 10,000 ላይ በዳቦ አይደለም አሁን ላይ ቃል አልገባ ኬክ ማለሽ እኔ አልሰማሽ ኖ ስለ ኬክ ስለ ወይ እኔ በራሴ በዳቦ እሷ በኬክ ሁለት ቪዲዮ እንሰራለን እሺ ስለ ኬክ ስለ ምናምን ተውትና ማለት ነው እውነት በጣም እሱ በትልቁ ብናከብረው ይሆናል ምክንያቱም ጅማሪ አሁን ያሁኑ የመጀመሪያችን ነው ሰክሰስ ነው ለኛ በጣም ትልቅ ሰክሰስ ነው። 3000 ብዙ ሰው ላያከብርቻኛ ግን ትንሽ 3000 ለመግባት በጣም ይዞን ስለነበር ምንድነው ይሄ ነገር? ቢያንስ ከዚህ ስለተላቀቅን ቴንክ ዩ ለማለት ነው። እንዴ ስለታረቀን እናመሰግናለን ብለን እና ውድ ተመልካቾቻችን ቪዲዮአችንን እስከመጨረሻ ያያችሁት በጣም ነው እናመሰግነው። ኮሜንት ስር ደግሞ ሐሳብ አስተያየታችሁን እንደተለመደው እንዳይለየን በጣም ነው እንወዳችሁ። ዳቦን እንኩላችሁ እንኩላችሁ።